ስልኬ ቀጥታ በካሜራው የሚቀርጸው ድምጽ ይሄንን ነው አሁን ደግሞ ማይኩን ተጠቅሜ ምን አይነት አውትፑት እንደሚኖረው አንድ ላይ ያለው ማይኩን ተጠቅሜ ደግሞ ድምጽ ይሄን ይመስላል ደግሞ በማይኩ አማካኝነት የሚቀርጸው ድምጽ ነው ምን አይነት ልዩነት እንዳለው እናንተ ማየት ትችላላችሁ እንግዲህ ይሄን ማይክ በመጠቀም እንደዚህ ቆንጆ የሆነ አውትፑት ያለው ቪዲዮዎች መስራት ትችላላችሁ እንደምናላችሁ Ebenezer Semaw YouTube channel ተከታታዮች Ebenezer ነኝ ዛሬም እንደገና በድጋሚ በሌላ ቪዲዮ ተመልሻለሁኝ ዛሬ እንግዲህ ለዩቲዩበሮች እንዲሁም ደግሞ ለቲክቶከሮች ቆንጆ የሚለው ማይክ ይዤላችሁ መጥቻለሁኝ ቪዲዮ ኮንተንት ክሪኤተር ኮናችሁ ቪዲዮ መስሩ ኮኔ ግድ ሊያስፈልጋችሁ የሚገባው ነገር የድምጽ ጥራት ነው የድምጽ ጥራት ደግሞ ወሳኝ ነገር ስለሆነ ቆንጆ የሆነ ማይክ መጠቀም አለባችሁ ይህ እዚህ ጋር በእጅ ያለው BOYA BY-M1 የሚባል ማይክ ነው BOYA BY-M1 በትንሽ በጀት ቆንጆ የሆነ አውትፑት የሚሰጣችሁ ቆንጆ የሆነ ድምጽ የሚሰጣችሁ ቪዲዮ ነውና Stop it. Get some help. ይሄንን አንድ ላይ አንቦክስ እናደርጋለን እስከ መጨረሻው ድረስ በማየት እንድትማሩበት ጋብዛችኋለሁ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ አሁን ቀጥታ ወደ ቪዲዮ እንገባለን እንግዲህ ውድ ተመልካቾቼ የምታዩት BOYA BY-M1 ይባላል አንድ ላይ አንቦክስ እናድርገው ልክ ስትከፍቱት በመጀመሪያ የሚኖረው ይሄ ማይክ ነው ማይኩ በዚህ ነው የሚመጣው አንድ ላይ እስኪንከፈተው ማይኩን ስትከፍቱት የሚኖሩት እነዚህ ናቸው እዚህ እስካሁን አንድ ላይ የገጣጠምን ምን አይነት አውትፑት እንደሚኖረው አንድ ላይ እናያለን እዚህ ጋር ባትሪውን ነው የምናስገባው ስለዚህ አሁን ማይካችንን በሚገባ አዘጋጅተናል ማለት ነው ይሄ ለልብሳችን ጋር እናያይዝበት ቦታ ነው ስለዚህ ልብሳችን ጋር ማያያዝ ከፈለግን እዚህ ጋር እናስገባታለን ያው እዚህ ጋር በሚገባ አስገብተናል ማለት ነው በዚህ አማካኝነት ልብሳችን ጋር ማያያዝ እንችላለን ማለት ነው ስለዚህ አሁን ምን አይነት አውትፑት እንደሚኖረው አንድ ላይ እናያለን አሁን ደግሞ ማውራው በስልክ አማካኝነት ነው ስልኬ ቀጥታ በካሜራው የሚቀርጸው ድምጽ ይሄንን ነው አሁን ደግሞ ማይኩን ተጠቅሜ ምን አይነት አውትፑት እንደሚኖረው አንድ ላይ ያለው ማይኩን ተጠቅሜ ደግሞ ድምጽ ይሄን ይመስላል ደግሞ በማይኩ አማካኝነት የሚቀርጸው ድምጽ ነው ምን አይነት ልዩነት እንዳለው እናንተ ማየት ትችላላችሁ እንግዲህ ይሄን ማይክ በመጠቀም እንደዚህ ቆንጆ የሆነ አውትፑት ያለው ቪዲዮዎች መስራት ትችላላችሁ እንግዲህ ሁላችሁም እንደምታውቁት YouTube ላይ ከቪዲዮ ይበልጥ ድምጽ ነው የሚያስፈልገውና YouTube ላይ ብቻ አይደለም የተለያዩ ሶሻል ሚዲያዎች ጋር ድምጽ ጥራት በመጀመሪያ ዋነኛነት
የሚይዝ ነገር ነውና እናንተም መሰሩት ቪዲዮ ላይ ለኳሊቲ እንደምትጨነቁት ያክል ለድምጽ ጥራት መጨነቅ አለባችሁና እንግዲህ በዚህ አጋጣሚ ደግሞ እዚህ ቻናል ላይ የተለያዩ ቴክኖሎጂ ቪዲዮዎች ማግኘት ይቻላልችሁ የተለያዩ ሶሻል ሚዲያዎች በመጠቀም ደግሞ እንዴት ገንዘብ መስራት እንደምትችሉና ቲክቶክ እንዲሁም ዩቲዩብ ኢንስታግራም ሁሉንም አልጎሪዝማቸውን በማስረዳት ወይም ደግሞ አንድ ላይ በመረዳዳት ሁላችንም የምናድግበት ቻናል ነውና ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ ይሄን ቪዲዮ እስከመጨረሻው ድረስ ስላያችሁት አመሰግናለሁ በሌላ ቪዲዮ እስከምንገናኝ ይመቻችሁ